سلام تنهي استرلين يوديكو كلو چانل تكتاتيو چين دمنا الله چول لين هلو سلام هلو ملكام هلو پيس اني اكزابير مسكن وطام دنانين ينانتم بي الله چو بات سلامونو لين اندي نا چول لين هلو سلام چانلون ديت نو تمتشا چو عارف عارف كومينتو چي انا بكونو بزو ساوچم ودي چانلو يتكالا كالا چونو بطام دس بلو نيال انما مارا لنگانا نفنو نالين استيت ياكو چاچون مسكن متاچون اندات رسو ዛሬም እንደተለመደው ከዚህ በፊትም ነግራችሁ ነበር ሰልፍ ፖርትሬት እንዲሁም ክሎን ፎቶዎች ኢንስታግራም ላይ ፖስቼ ነበር ብያችሁ ነበርና እንደዛ አይነት ቪዲዮ ለሰራላችኋለሁ ብዬ ነበር ያው እኔ በኮምፒውተር እንዴት እንደምሰራ ሳያያችኋለሁ በሌላ ቪዲዮ ዛሬ ደግሞ በስልክ ብቻ በመጠቀም እንዴት ክሎን እንደሚደረግ ደግሞ ፊሊቴክ ያስተምረናል በስናፕሲድ ነው የሚጠቀመው በጣም ቀላል አፕሊኬሽን ነው በደንብ ነው የሰራው እንደዚህ የክሎን ፎቶዎች ማለት ራስን ብዙ ቦታ አድርጎ መቅረጽ ወይም ደግሞ ፎቶ ማንሳት የሚሰራው እኔ ለምሳሌ የኔን ፎቶ ስታዩት የተሰራው በካሜራ ነው ፎቶን ያነሳሁት ምንድነው ማኑዋሊ ነው የምሰራው ማኑዋል ማለት እንተናችሁን አይሶአችሁን አፕቸራችሁን ሁሉ ነገር ሁሌ ኮንስታንት ማድረግ አለባችሁ መቀያየር የለባችሁ ምክንያቱም አንደኛው ፎቶ ብርሃን በስቶበት አንደኛው ፎቶ ጨለማ ምናምን ሆነ የለበትም ሁሉ ነገሩ ሁሉም ተመሳሳይ መሆን ስላለበት በቃ ማኑዋል ነው መሆን ያለበት የማይነካካ ማለት ነው በስልክም ስንሄድ እንደዛ ነው ስልካችሁ ላይ ፎቶ ስታነሱ ምንድነው ካሜራውን አውጣታችሁ በደንብ ጫን አርጋችሁ ስትይዙት ምን ፎከሱን እንዲሁም ኤክስፖዠር ምናምን ሎክ ያረጋዋል ይቆልፈዋል ማለትና እናንተ አጀስት ባረጋችሁት ነው ሎክ አርጋችሁት ወደ ላይ ወደ ታች አይሷችሁ መጨማመር ይችላልላችሁ ማለት ብርሃን መስጠት ማጨለም ይችላልላችሁና ስታነሱን ፎቶ በቃ አንዴ ታስተካክሉና ቦታ እየቀያየራችሁ መነሳት ነው ከዛ እነሱን ወስዳችሁ ደግሞ እኔ በፎቶሾፕ ነው የሰራሁት ፊላ ደግሞ በስናፕ ሲድ ያስተምረናል የአፑል ሊንክ ዲስክሪፕሽን ቦክስ ላይ አስቀምጣላችኋለሁ የፊላንም ሊንክ ዲስክሪፕሽን ቦክስ ላይ አለላችሁ ቼክ አድርጉት አሪፍ አሪፍ ነገሮችን ይሰራል ሰብስክራይብ አድርጋችሁ አበረታቱት በተረፈ አሪፍ ትምህርት ነው በደንብ ተማሩ አስተያየት ኮሜንት ምናምን ካላችሁ ከታች መጻፍ ነው በሌላ አሪፍ ቪዲዮ እንገናኛለን ይመቻችሁ ሰላም እንደናችሁ ያኩኩል ቻናል ተከታታዮች ፊሊፖስ ባላለሁ ዛሬ እንግዲህ ካምቢሉ ጋር በመሆን አንዲ የመጥቻለሁ እሱም እንዴት ስልታችን እንደመጣቀም ክሎን ኤዲቲንግ መስራት እንደምንችል አሳያችኋለሁ እስከመጨረሻው ድረስ ተከታተሉ እሺ አፕሊኬሽኑ እንግዲህ ስናፕሲድ ይሰኛል እዚህ ጋር እንደምታዩት ጉግል ፕሌይ ስቶር ላይ ታገኙታላችሁ ሊንኩን ዲስክሪፕሽን ቦክስ ላይ እናስቀምጣላችኋለን እንግዲህ እና አፕሊኬሽኑን በመጠቀም ነው ክሎን ኤዲቲንግን እንሰራው ማለት ነው አፕሊኬሽኑን ከፍተዋለሁ ልክ ስንከፍተው እንደዚህ አይነት ምልክት መጣልናል ፕላስ የሚለው ይጫናል ፕላስ የሚለው ከተጫነ በኋላ እዚህ ጋር ለምሳሌ በጀመሪያ ላይ የምታያቸው የኔ ፎቶዎች አሉ ፎቶዎቹን የምታነሱት አንድ አንግል ማለት ነው ካሜራችሁ ምንም ማንቀሳቀስ የለበትም ትራይፖድ መጠቀም ሊኖርባችሁ ይችላል ካሜራችሁ እንቅስቃሴ የሚያደርግ ከሆነ ትንሽ ፖዚሽኑ ለማስተካከል ስለሚያስቸግራችሁ ካሜራችሁ እንዳይንቀሳቀስ አንድ ቦታ ላይ ብቻ በማስቀመጥ ሶስት አይነት ፎቶ የተለያየ ቦታ ላይ ተቀምጣችሁ ወይም አራት አይነት ምንጭ ከዛ በላይ አነሳላችሁ ማለት ነው ለምሳሌ አሁን የመጀመሪያው ፎቶ ሶስተኛ ላይ ያለው ፎቶ መርጣለሁ ስትመርጡት ልክ እንደዚህ ነው ይመጣላችኋል ከዛም እናንተ ቱልስ የሚለውን አማራጭ ወይም ኦፕሽን ተጠቀማላችሁ ከዛም ዳብል ኤክስፖዠር የሚል ምርጫ ለመጨረሻ አካባቢ ለምትረት እሱን ተነኩታላችሁ ዳብል ኤክስፖዠር ከነካችሁ በኋላ ላይ የጋለሪ ምልክት ወይም ኢሜጅ ፕላስ ምልክት አለች ታች ላይ እሷን ትጫናላችሁ እሷን ከተጫናችሁ በኋላ ቀጣዩን ፎቶ ታስገባላችሁ ማለት ነው ቀጣዩን ፎቶ እንደምታዩት ነው እኔ ትንሽ ሳነሳ ፖዚሽኑ ተሳስቶብኝ ነበር ለማስተካከል ተሞክራላችሁ እንደምታዩት ነው ፖዚሽኑ ልክ እንደዚህ ትክክል መጣ ማለት ነው እንደዚህ ከመጣላችሁ በኋላ ላይ የኦፓሲቲ ምልክቱን በመጫን ወደ 100 ታደርጉታላችሁ ሙሉ ለሙሉ ስታረጉት ይሄኛው ፎቶ ይሸፍነዋል ማለት ነው ከዛ ራይት ታደርጋላችሁ የራይት ምልክቱን ከተጫናችሁ በኋላ ላይ ከላይ የሌየር ምልክት አለ እሱን ትነኩታላችሁ
እሱን ከነካችሁ በኋላ ቀጥታ view edit የሚለውን አማራጭ ተነካላችሁ። view edit ካረጋችሁ በኋላ ላይ ከታች original ወይስ double exposure የሚል ምርጫ አለ። double exposure የሚለውን እንጫናለን። ከዛም የbrush ምልክት ያለበትን option እንጫናለን። ያንን ካደረግን በኋላ ላይ እንደምታዩት እዚህ ጋር 100% ነው። ለማጥፋት ስትፈልጉ ወደ ታች ፐርሰንቱን እየቀነሳችሁ 0 ላይ ታረጉታላችሁ። ግን ይሄኛው ፎቶ ለማምጣት ለምትፈልጉ በሰዓት 100 ታደርጉታላችሁ። ከዛ 100 ካረጋችሁ በኋላ ላይ ዝም ብላችሁ ብራሽ ማድረግ ነው። ብራሽ ስታረጉት ይሄኛው ፎቶ ይመጣል ማለት ነው። ከዛ የራይት ምልክቱን ስትጫኑት ሁለቱ ፎቶዎች እንደዚህ ሆነው ይመጡላችኋል ማለት ነው። ላይቲንግ ግን እንደዚህ እንዳይለያይባችሁ እንታረጋላችሁ። ወጥ የሆነ ላይት ያለበት ቦታ ሰዓቱን ሳታለያዩ አንድ ደቂቃ በላይ ሳይፈጅባችሁ ሁሉንም ፎቶ ትነሱት በጣም አሪፍ ነው። ምክንያቱም አንደኛው ፎቶ ሌላ አንደኛው እንዳይመስልባችሁ ሙሉ ለሙሉ አንድ አይነት ቢሆን እንደዛ ታደርጋላችሁ። ከዛ እንደዚህ ካደረጋችሁ በኋላ ትመለሳላችሁ። ባኪንግ ነው ስትጫኑት ልክ እንደዚህ እንደመጀመሪያ ስከፍት እንደመጣላችሁ ይመጣሉ ሁለቱ ፎቶ አንድ ላይ በመሆን ማለት ነው። ከዛ አሁንም ቱልስ የሚለውን አማራጭ ትጫናላችሁ። ቱልስን ከተጫናችሁ በኋላ አሁንም ዳብል ኤክስፖዠር የሚለውን ትጫናላችሁ። ዳብል ኤክስፖዠር የሚለውን ተጫናችሁ እንደ ቀድሞ ኢሜጅ ኢንሰርት አረጋላችሁ ማለት ነው። እንደምታዩት ኢሜጁ እዚህ ጋር እንደዚህ ሆኖ መጥቷል። አሁንም ትንሽ ማስተካከለዋለኝ እኔ። ኦኬ እንደዚህ ካስተካከልኩ በኋላ አሁንም ኦፓሲቲውን እጨምራለሁ። ኦፓሲቲውን እጨምራለሁ እንደ ቅድሙ የሌየር ምልክቱን ተጭኜ ቪው ኤዲት ስለዋለሁኝ። ከዛ ሌላ ሶስተኛ ዳብል ኤክስፖዠር የሚል ኦፕሽን ይመጣልናል። አሁን ያንን ነው የምንጫነው። ከዛ አሁንም ያንን ፓርት እንቀባለን ማለት ነው። ተጠንቀቃችሁ ነው መቀባት ያለባችሁ ሌላኛው ኢሜጅ ላይ እንዳይገባባችሁ። እንደምታዩት ይሄኛው ኢሜጅ ክሊር ሆኖ ይመጣልናል ማለት ነው። ከዛ እንደሚከተለው ካደረጋችሁት በኋላ ላይ የራይት ምልክቱን ትጫኑታላችሁ። ከዛ ሶስቱን ፎቶ እንደምታዩት ነው ይመጣልናል ማለት ነው። በጣም አሪፍ አፕሊኬሽን ነው። ዳውንሎድ አድርጋችሁ ተጠቀሙት። ሌላም ኤዲቲንግ እንደ ፒክሳርት እንደ ሌሎችም ኤዲት ማድረጊያዎች እንደ ላይትሩም አሪፍ አሪፍ የሆኑ ፎቶዎችን ኤዲት ለማድረግ ይጠቅማል።
ጉግል ፕሌይ ስቶር ላይ አለ። ሊንኩን ዲስክሪፕሽን ቦክስ ላይ እናስቀምጥላችኋለን። እንዲሁም የቻናሌንም ሊንክ እዛ ላይ እናስቀምጥላችኋለን። ገብታችሁ ሰብስክራይብ በማድረግ እንዲሁም የደውል ምልክቱን በመጫን አዳዲስ ቪዲዮዎች ለቅ ይመጣላችኋል። ከኤዲቲንግ ጋር የተያያዙ የተለያዩ ቱቶሪያሎች ስለ ጌሞች እንዲሁም ከቴክኖሎጂ ጋር የተያያዙ የተለያዩ ቪዲዮዎች ሰራበታለሁ። እንደምትወዱ ተስፋ አደርጋለሁ። ስለተከታተላችሁ አመሰግናለሁ። ቴንክ ዩ።